በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን በአብስም ስም አምኜ አብን ወላዲ ብዬ በወልድ ስም አምኜ ወልድን ተወላዲ ብዬ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ምንም ለአጠይቆ ሶስትነት ሶስትነትን ለማስረዳት በስም በአካል በግብር በኩነት ሶስት ብዬ በእዘዝ በአገዛዝ በመለኮት በህልውና ይህን ለም በመፍጠር ፈጥሮ በማሳለፍ እና በመሳሰሉት ሁሉ አንድ አምላክ እግዚአብሔር ብዬ አምኜ በኦሪዘ ፍጥረት ምዕራፍ አንድ ላይ የምሰጠውን ትምህርት እጀምራለሁ እሱን አጋዥ እሱን ረድኤት በማድረግ ዛሬ እግዚአብሔር ፍጥረቱን ለምን ፈጠረው በሚለው በዚህ ኃይለ ቃል ስር የአባቶቻችንን ሚስጥር የዓለምን እሳቤ የእግዚአብሔርን መልእክት በዚህ ውስጥ ለመግለጽ ሞክራለሁ አይን ተግዚአብሔር አበው ካህናት ቡራኪያችሁ ይድረሰኝ አሃውዲያቆናት እንዲሁም ደግሞ የቤተ ክርስቲያን ጌጦቿ ምመናን አባቶች እናቶች ወንድሞችና እህቶች እግዚአብሔር አምላክ የሚወዳችሁ ህፃናት ጭምር ይህ ድምፅ የሚሰማችሁ ይህ ምስል የሚታያችሁ በጠቅላላ የከበረ ሰላምታይን አቀርባለሁ እንደምን አላችሁ ሰማይን ያለመሰሶ ከነግሱ የዘረጋ ምድርንም በውሃ ላይ ያለ ካስማ ያጸና ከነ ደመናን ያለ ድምፅ የሚመራው አየርን ሳይታይ የሚያስጉዘው የሚነዳው የሚታየውንም የማይታየውንም ሁሉ የፈጠረ ሀያሉ አምላክ የሰራዊት ጌታ እግዚአብሔር ከዘላ ዓለም እስከ ዘላ ዓለም አጠራሩ ክብር ምስጋና ይግባው በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል የተከበራችሁ ክርስቲያኖች እግዚአብሔር እንደፈቀደና እንደወደደ ዛሬ የዘጠነኛ ክፍል ትምህርታችንን እንከታተላለን በኦሪዘ ፍጥረት ምዕራፍ አንድ ላይ ዛሬ የምናየው የክፍል ዘጠኝ ትምህርታችንን ነው በክፍል ዘጠኝ በዛሬው ትምህርታችን የምንመለከተው የምንይዛቸው እግዚአብሔር ይህንን ዓለም ስለ አምስት ነገር ፈጥሮታል የሚለውን ይህንን ነው ባለፈው ሳምንት እንደተመለከት ነው እግዚአብሔር አምላክ የፈጠራቸውን ፍጥረታት ከፋፍለን አይተናል ወደ ዝርዝር ሳንገባ ጠቅላላ አገላለጡ ላይ ያም ትዚላችሁ ከሆነ ስሙን ለመቀደስ ክብሩን ለመውረስ ለአንክሮ ለተዘክሮ ለምግበ ስጋ ለምግበ ነፍስ በሚል በነዚህ ስድስት ነጥቦች ላይ የተመለከት ነው አብይ ጉዳይ ነበረ እነዚህን ለምን ፈጠራቸው ስንል በዚህ ውስጥ ያንን እንዳለ ሆኖ ስለ አምስት ነገር የሚል እንመለከታለን እነዚህ አምስት ነገሮች እግዚአብሔር እሱን ማን እንደሆነ የምናቅበት ነው ስለዚህ የዛሬው ወደፊት የምንመለከተው አራቱን ባህርያት ለምን በአራት ባህርያት አድርጎ ፈጠራቸው የሚለው ራሱን የቻለ እንዳለ ሆኖ ዛሬ ግን የእግዚአብሔርን ነገር የምንመለከትበት አምስቱን እግዚአብሔር ይህና ለሚፈጠርበትን ምክንያት ለምን ፈጠረው በሚል እንመለከታለን እነዚህም ምንድናቸው? እግዚአብሔር ይህንን ዓለም ስለ አምስት ነገር ፈጥሮታል ስንል እንዴት የሚለውን በዝርዝር እንመለከታለን እነዚህ አምስት ነገሮች ምንድናቸው ስንል አምስቱ ነገሮች እግዚአብሔር ራሱን የሚገልጥበት የተገለጠበት የእሱን ነገር የምናቅበት ነው አንደኛ ካህሊነቱን ነው ሁለተኛ በአልነቱን ነው ሶስተኛ ዘእይት ረከብ መሆኑን ነው አራተኛ ርኩብነቱን ነው አምስተኛ ደግሞ የመጨረሻው ራትእነቱን ነው እነዚህ አምስቱን ነው የምንመለከታቸው በትርጓሜው አካሄድ ርኩብነትን ያስቀድመዋል ዘይት ረከብነቱን ቀጥሎ ያደርገዋል ግን በእኔ አካሄድ ደግሞ አስቀድሜ ዘይት ረከብነቱን እሱን እንድንመለከት ይሆናል በአጠቃላይ ግን እነዚህ አምስቱን ልብበሉ አምስቱን የእግዚአብሔር መገለጫ የሆኑትን ፍጥረታትን ለምን ፈጠረ የሚለውን የምንማርበት እለት ነው ዛሬ የነቢያትን የሐዋርያትን የሊቃውንትን የአባቶቻችንን ጉባኤ የባረከ እግዚአብሔር የእኛንም እንዲባርክልን ቅዱስ ፍቃዱ ይደረግልን ይሆንልን በሐዋርያት መካከል የነበረች መቤታችን ቅድስተ ቅዱሳን ምሊተ ክብር መሊተ ውዳሴ መዝገበ ጸሎት አቁራሪ ተማአት ሰአሊ ተምረት ምዕራገ ጸሎት ማምላክ ወላዲታ አምላክ በመካከላችን ተሁንልን የምንሰማውን በልቡናችን ጽላት ይጻፍልን በአእምሮአችንም ይቅረጽልን እያንዳንዳቸውን እንመለከታቸዋለን የእኛን ትርጓሜ ይዘን የአባቶቻችንን ትምህርት የቤተክርስቲያናችን ትምህርት እንዳለ ይዘን ሌላውም ማለም ደግሞ ከሚያስበው ጋራ በዚህ ውስጥ ደግሞ እንደዚሁ ደግሞ ካሃዲያን የሆኑ ሰዎች ደግሞ አስተሳሰብንም በዚህ ውስጥ እንግዲህ ዘፍጥረት ለሁሉም መልስ ነው ብለናል ና በዚህ ውስጥ ነው የምንመለከተው ለእኔም ለእናንተም ጥበቡን ማስተዋሉን እንዲያድለን አምላካችን መንፈስ ቅዱስ በሁላችን ላይ አድሮ ይኑር የመጀመሪያው ከአምስቱ እግዚአብሔር ራሱን ከገለጠባቸው መገለጫዎቹ አንዱ ካህሊነት ነው ካህሊነት ማለት ሁሉን ቻይነት ማለት ነው ይህ ቃል በፍልስፍና ትምህርትና በሃይማኖት ትምህርት ውስጥ በጣም የሚታወቅ በምዕራቡ አለም። ኦምኒፖተንስ ተብሎ የሚታወቅ ቃል ነው ካህሊነት የምንለው ባለፈው ጊዜ አንዳንዶቹን ያነሳናቸው ናቸው ትዝ እንደሚሏችሁ በተከታታይ የተማራችሁ ሰዎች እርግጠኛ ነኝ ኦምኒፖተንስ ምን ማለት ነው ባለፈው እንዳልካቸው ኦምኒ የሚለው ቃል ኦል የሚል ቃል አለው ኦምኒ ኦል ፖተንስ ደግሞ መቻል ነው ስለዚህ ካህሊነቱ ስላችሁ ከሀሌ ኩሉ የሚለውን ቀጥታ የሚወስድልን ኦምኒፖተንስ የሚለው ከሃሌክ ሁሉ የምንለው የእኛ ቃል ነው በግዕዙ ያለው ሁሉን ቻይ ነው እግዚአብሔር ስለዚህ እግዚአብሔር ፍጥረትን የፈጠረበት አንዱ ነገር እንዲታወቅ ምክንያቱም እግዚአብሔር ይሄንን ዓለም ለምን ፈጠረው እግዚአብሔር ይሄንን ዓለም ሳይፈጥረው ነበረ ይህንን ቀድመን ስላየን ምንም ችግር የለም ይሄን ዓለም ከመፍጠሩ በፊት ነበረ መላእክት ያልኖሩበት ዘመን ነበረ የሰው ልጅ ያልኖርበት ዘመን ነበረ አዋፍ ያልነበሩበት ዘመን ነበረ እንስሳት አራዊት ያልነበሩበት ዘመን ነበረ አሳት ያልነበሩበት ዘመን ነበረ እጽዋት ያልነበሩበት ዘመን ነበር ሰማይ ከነ አልነበረም ምድርም ከነ ልብሱ አልነበረም ሁሉም ዛሬ የምናየው ፍጥረት ሁሉ አልነበረም ሁሉን ቻይ የሆነ እግዚአብሔር ብቻ ነበር የነበረው ካህሌ ሁሉ ሁሉን የሚችል ካህሊነቱን ለመግለጥ ይህንን ዓለም ሲፈጥር ካህሊነቱን ለመግለጥ ነው እኛ ደግሞ ካህሊነቱን እንድናቀው እንድንረዳው ነው እግዚአብሔር ይህንን ያደረገው እንዴት ካህሊነቱ ይታወቃል ካህሊነቱ በምንድን ነው የሚታወቀው ብለን ስንል ካህሊነቱ የሚታወቀው እመሃበ አልቦ ሀበቦ ይህንን ዓለም አመጣው የሚለውን ትምህርት ተመረናል ባለፈው በላቲኑም ያለውን አስተሳሰብ ሁሉን አንስተን ካህሊነቱን የምናቅበት አንዱ መንገድ እግዚአብሔር እመሃበ አልቦ ሀበቦ ይሄንን ዓለም አመጣው ፈጠረው ከምንም አምጥቶ ፈጠረው ፈጣሪ እግዚአብሔር እንደገና ደግሞ እመሃበቦ ሀበ አልቦ ይወስደዋል ይሄ ነው እንግዲህ የኛ ትልቁ ትምህርት እንደገና ይሄ ዓለም ወደ አለመኖር ይመለሳል በፊት ነበረ ኬት አመጣው በራሱ ባህሪ ወዴት መጨረሻ ይወስደዋል እሱ ያውቃል ወደ አለመኖር ይለውጠዋል ወደ አለመኖር ይቀይረዋል ተመልከቱ ስለዚህ የመጀመሪያው አንዱ የምናውቀው ከአምስቱ አብይ ነገሮች እግዚአብሔር አምላካችን ስሙን ለመቀደስ ክብሩን ለመውረስ ለአንክሮ ለተዘክሮ ለምግበ ስጋ ለምግበ ነፍስ በስድስት መንገድ አየን ለምንድን ለምንድነው የፈጠረው ብለን ስንል አንዱ እኛ ካሊነቱን እንድናቀው ነው የእግዚአብሔርን ካሊነት በፍልስፍና ትምህርት በረቀቀ የስነ መለኮት ትምህርት ላይ ኦምኒፖተንስ የሚለው ቃል በጣም ለእግዚአብሔር የሚሰጥ ቃል ነው ኦምኒፖተንስ ልክ አሁን የምንለው ከሌ ሁሉ የሚለውን ቃል የሚተካ ነው የእንግሊዝኛውን ላሳያችሁ ምን ማለት ነው ዋዳዚትሜን ኦምኒፖተንስ የሚለውን ቃል እሱን እዛ ላይ ላሳያችሁእና ተመልከቱት ምን ማለት ነው ኦምኒፖተንስ እንደነገርኳችሁ እንደምታወት ኦምኒፖተንስ ከሁለት ቃሎች የመጣ ነው አምኒ የሚል ቃልና እሱም ደግሞ ኩሉ ማለት ነው ኦል ማለት ነው ን እሱ ደግሞ ፓወር ማለት ነው ወይም ሀይል ነው ችሎታ ነው ክህለ የሚለው የግዕዙን ቃል የሚተካ ነው አሁን እዚ ጋር የምንመለከተው ክህለ የሚለውን የግዕዝ ቃል የሚያመጣ ነው እሱ ላይ እንደምታወት እንግዲህ ምን ማለት ነው ይሄ ወርድ ኦምኒፖንት ምስ ም ሚኒንግ ል As with the attributes of omniscient and omnipresence, it followed that if God is infinite and if he is sovereign, which we know he is, then he must also be omnipotent. He has all power over all things at all times and in all ways. He has all power. Xavier. ካህሌ ሁሉ ነው በምን ላይ ኦቨር ኦቨርኦል ቲንግስ በነገሮች ሁሉ ላይ በነገሮች ሁሉ ላይ አት ኦል ታይምስ በሁሉም ሰዓት ን ን ኦልይስ በሁሉም መንገድ እግዚአብሔር ሁሉን ቻይ የሆነ አምላክ ነው ይህን ነው የምታወት ጋድ ዝ ኢንፍነት ኢን ሂዝ ፓወር ነው ቢካዝ ፎር ሂም ነቲንግ ኢዝ ኢምፓስብል ስለዚህ በዚህ ቃል መሰረት ጋድ እግዚአብሔር ብለን በኦምኒፖተንስ በፍልስፍና የዚህን ቃል ትርጉም ካህሌ ሁሉ የሚለውን ስንመለከት ሃቪንግ አንሊሚትድ ፓወር ማለት ነው ኤብል ማለት ነው ስለዚህ አሁን በነዚህ ላይ ያያችሁት ልክ እንደተመለከታችሁት እግዚአብሔር ኦል ፓወርፉል ነው ሁሉን ቻይ ነው ኦምኒሸንት ነው ሁሉን አዋቂ ነው ኦምኒ ነው በሁሉ ቦታ የሚገኝ ነው ይህንን ቀድመን ተመልክተነዋል ስለዚህ ይህንን አለም ሲፈጥረው አንዱ የተቀመጠው ነገር እነዚህ ነገሮች እንድናቅ ነው በአንዱ በኦምኒ በሚለው ቃል ገለጽ ነው ካህሌ ሁሉ ካህሊነቱን በሚል እንጂ እዛ ውስጥ እንደነገርኳቸው ጋድ ኢንፍነት ውስን አይደለም የተወሰነ አይደለም በሁሉ ቦታ የሚኖር ነው ኦል ፓወርፉል ነው ኦል ፓወርፉል ኦቨር ኦል ነው ኢን ኦል ታይምስ ነው እንደገና ደግሞ ኢን ኦል ነው በሁሉም መንገድ እግዚአብሔር አምላክ እርሱ ሁሉን የሆነ አምላክ ቦታ የማይወስነው ሊምትድ የሆነ ፓወር የሌለው ያልተወሰነ እንፈነት የሆነ የማይወሰን አምላክ ነው እሱ እግዚአብሔር በኃይልም አይወሰንም በሁሉም ነገር አይወሰንም ሁልጊዜ እንደምንለው እኛ ምን የምንለው አንድ ቃል አለ በመጽሐፋችን እንደሚነገረው ለሳራ የነገራት ገብርኤል መልአክ እንደዚሁ ደግሞ የተናገረው ለመቤታችን የምታስታውሱት ቃል አለ እሱ ምንድን ነው አልቦ ነገር ዘይሳን ነው ለእግዚአብሔር የሚል ነው ለእግዚአብሔር ምንም የሚሳነው ነገር የለም የሚል ነው በእንግሊዘኛው አልቦ ነገር ዘይሳን ነው ለእግዚአብሔር ኖቲንግ ኢዝ ኢምፖስብል ነው ምንም ነገር እግዚአብሔር የሚያቅተው የለም ካህሊነቱ ይሄን እንድናቀው ነው በቃ ይሄን እንድንረዳው ነው እግዚአብሔር ይሄንን ዓለም ፈጥሮ አሳየን በቃ አሁንም በህይወታችን ውስጥ አንድ ነገር ማወቅ አለብን በእኔና በእናንተ ህይወት ውስጥ እግዚአብሔር የሚያቀተው ነገር የለም በምንም አይነት ህይወት ውስጥ በመላእክት ህይወት ውስጥ ሊሆን ይችላል ከአለ ፍጥረት ውስጥ ሊሆን ይችላል በተለያዩ ነገሮች ውስጥ ሊሆን ይችላል በምንኛውም መንገድ ሊሆን ይችላል ቤትኛውም ሰዓት ሊሆን ይችላል እግዚአብሔር ካሌ ሁሉ ነው እግዚአብሔር አኤማሬ ሁሉ ነው እግዚአብሔር ሙሉ በኩሌ ነው በሁሉ ቦታ ያለ ኦምኒ ሁሉን አዋቂ ኦምኒሸንት ሀያል አምላክ ካህሌ አምላክ ኦምኒፖተንስ ይሄ እግዚአብሔር ወሰን የሌለው ምንም የማይወሰን ሀያል አምላክ ነው ስለዚህ ይሄንን አለም ካለመኖር ወደ መኖር አመጣው ካለመኖር ወደ መኖር አምጥቶ እግዚአብሔር ካህሊነቱን አሳየን ተመልከቱ ስለዚህ እግዚአብሔር ሁሉን ቻይ አምላክ ነው በኦሪዝ ዘጻት ምዕራፍ 15 ላይ የነ ማርያም እህተ አሮን ሙሴ ዝማሪ የራሱ የሙሴ ዝማሬ የአሮን ዝማሬ የህዝቡ ዝማሬ እግዚአብሔር ስሙ እግዚአብሔር ነው የሚቻለው ሁሉ ነገር ይቻለዋለሱ የማይሳነው አምላክ ነው እያሉ የዘመሩት ስሙም እግዚአብሔር ነው ልብ አምላክ ዳዊት መኑ ይመስለ ማለክት ያለው እኛም ሁሉ ጊዜ እንደዛ ምንለው በቅዳሴያችን ላይ የሉቃስ ወንጌል ከተነበ በኋላ መርገፉ መኑ ይመስለ ከምና የሚመስል ይሄን ስለዚህ እግዚአብሔር ከሃሊነቱን ለመግለጽ ስለ አምስት ነገሮች ሲፈጥር ፍጥረትን ይሄን ነው መገለጫው አንዱ እምናየው አንዱ ካሊነት ነው ስለ አምስት ነገር ፈጥሮታል ብለናል የመጀመሪያው ካሊነት ነው ሁለተኛው ባልነቱን ነው ይሄ ደግሞ ባለጸጋ መሆኑን የምናይበት የእግዚአብሔር ባህሪን እንድናቅ የተሰጠን አንዱ መንገዱ በቃ እግዚአብሔር በአል ነው ሀብታም ነው ስለዚህ በአልነቱን እንረዳዋለን እንዴት ምን ማለት ነው ይሄ ቀጥሎ सुन